ሰፈሪ ገርማቹዋል አዲስ አበባ ብለው ሸውደውን ጀሞ የሚባል ሰፈር ገባውና 3 ሰዓት ነው የሚነዳው ማለት ነው። ዶክተር አማረ እንኳን ለመጽሐፍ ምረቃ አደረሰዎት። አንድ መጽሐፍ ለማሳተም በጣም ከባድ ነው። ደሞ አድዋን የመሰለ ከወቅቱ ጋራ የሚገናኝ ታሪክ ስለሆነ ሁላችሁም ወዳችሁ እንደምታነቡት እርግጠኛ ነኝ። በጣም ነው የወደድኩት መጽሐፉን። እንግዲህ ያው እዚህ ያገናኘችን ኢትዮጵያ ነች ሀገራችን። የሚገርመው ከሌሎች ሀገሮች በኢትዮጵያ ውስጥ ብቻ ይመስለኛል ዜግነትን ማውራት ብርቅ እየሆነ የመጣው። ሌሎች ሀገሮች እኔ ኬንያዊ ነኝ ናይጄሪያዊ ነኝ እያሉ ይከራከሩ። ኬንያ ውስጥ ከመቶ በላይ ብሔሮች አሉ፣ ናይጄሪያ ውስጥ ከ200 በላይ አሉ፣ ህንድ ውስጥ በጣም በብዙ የሚቆጠሩ። ግን ማንም ሲከራከር አናይም። ኢትዮጵያዊነት አደጋ ላይ ሲወድቅ ዝም ስንልኛ ሀገራችን ትጎዳለች። ስለዚህ ሁላችንም ባገኘነው መድረክ ሁሉ ስለ ኢትዮጵያና ኢትዮጵያዊነት እያወራን ኢትዮጵያ ዛሬም ሰው አላት እንላለን። ኢትዮጵያ ሰው አላት አይደለ? አዎ፣ እኛ ኢትዮጵያ እዚህ ያቆዩልን ጀግኖች አባቶቻችን ለማይኖሩበት ለማያዩት ህይወታቸውን ገብረው መጪውን ትውልድ አይተው ነው። እና ቀላል ነገር አይደለም። የአድዋ ድል ማለት ቀላል ነገር አይደለም። እዚህ መሃል ሁላችንም የተለያየ የብሔረሰብም ስም ሊኖረን ይችላል፣ ስማችን ግን የራሳችን ነው። ሮቤርቶ አንቶኒዮ የሚባል ስም ያለን የለንም አይደለ? ሴት ልጅ ብታገባ እንኳን የባሏን ስም ነው የምትወርሰው። እኔ አስቴር በዳኔ ነኝ፣ አሁን እስከምሞት አስቴር በዳኔ ነኝ። ግን የፈረንጆቹ ባህል ላይ ታያላችሁ የባለቤታቸውን ፋሚሊ ኔም ነው የሚወስዱት። እና የመጀመሪያ ባሏን ስም ትወስዳለች። ሌሎች ባሎች ወደፊት ብታገባ እንኳ የመጀመሪያ ሰውዬ ስም አብሯት ተጣብቆ ነው የሚኖረው። ከዚህ ሁሉ ነው ነፃ የወጣ ነው። እሱ ብቻም አይደለም፣ በሌሎች ሀገሮች መሀል በሌሎች ዜጎች መካከል ሆነን ማንነታችንን ነፃነታችንን አድዋ የሰጠንን ነፃነት ስናይ ልዩ ነው። አንዴ ለዶክተር ጌታቸው እየነገርኳቸው ነበረ። ዛምቢያ የሚባል ሀገር ከጓደኞቼ ጋር ሄድን። ቦታው በጣም ያምራል። ከዛ እኛ ወደ 6 ኢትዮጵያውያን እንሆናለን፣ የዛ ሀገር ልጆች ደግሞ አብረውን አሉ። እዚህ ቦታ ለምን አንገባም? በጣም ነው ደስ የሚለው አላቸው። በፍጹም አንገባም አሉ። በቃ ከድንጋጤ ጋር እንዴ ምንሆናችሁ? ለምንድን ነው የማንገባው? ያምራል፣ ገብተን እንዝናና እንየው አልናቸው። አንገባም አሉ። መጨረሻ ላይ ገንዘብ አለ መክፈል እንችላለን፣ ለምንድን ነው የማንገባው? ልንጣላ ስንል እኔ ዝም ብዬ ገባውኝ ማለት ስጀምር መጡ ተከተሉኝ። ልክ ገብተን ቁጭ እንዳለን ነጮች ነበሩ የተቀመጡት። ዞር ብለው ነው ሁሉም ያዩን ማለት ነው። ጓደኞቻችን ቀናም አላሉ። በቃ እንዴ ገብተናል ብለው የሚመጣባቸውን ለመቀበል አይነት አቀርቅረው ቁጭ ብለዋል። ከዛ በኋላ መጡና አንድ ሁለቱ እንደዚህ ማለት ወፈፍራም ነጮች ናቸው እንደዚህ ዞሩ ማለት ነው። ከዛ አንደኛው መጣና አዩ ከለርድ አለ። ክልዝ ናቸው በለ ማለት አይ አይደለም። ዌር ዩ ፍሮም? ዌር ፍሮም ኢትዮጵያ። አሃ። ከዛ ጠራና አስተናጋጁ ዌር ፍሮም ኢትዮጵያ አለ። ስለዚህ ይሄን ነገር ማግኘት ራሱ ቀላል ነገር አይደለም። ስለዚህ የአድዋ ጀግኖች የሰጡን የትም ቦታ ብንሄድ በነፃነት የምንለብሰው ልብሳችን ስለሆነ አንዴ ለጀግኖቻችን ብታጨበጭም ደስ ይለኛል። እና ቅርብ ጊዜ አንድ የጻፍኳት ግጥም አለች፣ አይታችኋታል ብዬ አስባለሁኝ። ግን ሲነበብ ጥሩ ነው። እና ኮንሰርትም ሲኖር የሃይማኖት በዓላትም ሲኖር ሰበብ እየፈለግን ያቺ የተገፋች ምስኪን ባንዲራችንን የዓለም ሕዝብ በነፃነት ምሳሌ አድርጎ የሚያውለበልባትን የአፍሪካ ሀገሮች ተቀብለው የሚያውለበልቧትን አረንጓዴ ቢጫ ቀይ ባንዲራችን እኛ ዛሬ በልባችን የምናውለበልባትን እሷን አስመልክቶ አንድ ስንኝ ቋጥር ያለው እሱ እውነተኛ ቀለም በሃይማኖት በዓል አለያም በኮንሰርት ሰበብ ፈላልጌ የምሸለምብሽ ናፍቆቴን ልወጣ ፍቅሬን ልገልጽልሽ እንደሆነ ወቂው የምሰቃይልሽ የሰማይ መቀነት የአንድነት መሰረት
የነጻነት አርማ የአፍሪካ ኩራት የኢትዮጵያ ቀለም የፍቅር ምልክት በውሸት ትረካ ታሪክ ተገልብጦ ብዙ ብትገፊ የነጻነት ካባ ያገሬ ባንዲራ ወድቀሽ አትቀሪ የታፈነ ጩኸት ዛሬ ይሰማኛል እውነትን አርግዞ በግፍ የተቀማ ያንድነት መሰረት በሩቁ ደብዝዞ እውነተኛ ሰንደቅ ያገር መሰረቱ ከምድር ቢፈቁት ሰማይ መታየቱ በክብር ከፍ ሊል ድጋሚ መምጣቱ አይቀርም አንድ ቀን ሲገለጥ እውነቱ ጀግና ህዝብ ሲነሳ ሲመጣ ግዚያቱ አረንጓዴ ቢጫ ቀይ ሰንደቄ ነሽ በምንም በማንም መቼም አለውጥሽ ላንቺን ቀን ይመጣል ላንቺን ቀን ይመጣል ላንቺን ቀን ይመጣል በክብር ሊነሳ የጎደፈው ስምሽ ግን እስከዛው ድረስ ሰበብ ፈላልጌ ደርቤ ልልበስሽ እንግዲህ ሰላዷ ብዙ ነገር ማለት አልችልም ምክንያቱም እኔ የዚህ ዘመን ትውልድ ነኝ ስለዚህ ከዛሬ 120 ዓመት በፊት የተፈጠረ ታሪክን ብቻ መዘከር የአባቶቻችንን ውለታ ይመልሳል ይያላስም ምክንያቱም በአድዋ ጦርነት አባቶቻችን የሰውነት መታወቂያችንን ያስመለሱበት ታሪካዊ ቀን ብዙዎች አጼ ሚኒሊክን ሊያቆሹሹ ሲፈልጉ የአኖሌ ሐውልትን ያነሳሉ የአኖሌ ሐውልት የጡት ቅርጽ ያለው ሐውልት ማለት ነው እመዬ ሚኒሊክ እንደዚህ አይነት ክፉ ሰው አይደሉም የአንድ ጡት ልጆች ነን የአንድና ጡት ጠብተን ያደግን ልጆች ነን ለማለት የተሰየመ ሐውልት እንጂ እውነት ብዙዎች በተንሸዋረረ አይናቸው እንደሚያዩት የአኖሌ ሐውልት እሳቸው ጡት እየቆረጠ ነው የሚለው በጣም የተሳሳተ ለዚህ ትውልድም የማይመጥን ስለዚህ ከአድዋ ብዙ ምንማር ቁም ነገር አለ ከዛሬ 120 ዓመት በፊት የካቲት 23 1888 7000 የጣሊያን ወታደር ሲማረክ አንድም የኢትዮጵያ ወታደር አልተማረከም አያኮራንም እንዴ ባካችሁ እስቲ እንኳን ደስ ያላችሁ በእውነት ትልቅ ክብር ነው አሁንም ታሪክ ከመዘከር አልፈን ታሪክ መስራቱ ላይ ብናተኩር ደስ ይለናል እኛ ወጣቶች አብዛኞቻችን በመራባውያን አስተሳሰብ ውስጥ ወድቀናል ስለዚህ በሶሻል ሚዲያ እየተጣለን እርስ በርሳችን መናቆር መጣላት አንድነታችን ጠፍቷል እጅግ በጣም አሳዛኝ ሁኔታ ላይ ያለነው ስለዚህ ቆም ብለን ማስተዋል ያለብን ይመስለኛል አሜሪካን ሀገር ከዛሬ 400 ዓመት በፊት ነው የተፈጠረችው ኢትዮጵያ ቆይ 3000 ዘመን የሰጣን ባለቤት ነች አሜሪካን ለቀጣይ ከ50 እና ከ100 ዓመት በኋላ ለሚፈጠረው ጄኔሬሽን ነዳጅ አስቀምጧል ስቶር ተደርጓል እንዳይቸገረው ያኔ ለሚፈጠረው ትውልድ እኛስ ምንድነው ያወረሰን ያለነው መጠላላትን መከፋፈልን እኮ ነው ስለዚህ ሰውነትን ለማስመለስ የሰውነትን መታወቂያ ለማስመለስ ከፍተኛ መስዋዕትነት የተከፈለበት ሰው የሞተበት ነውና ተዋርዶ ከመኖር ተከብሮ መኖር ይሻላል ብለው አባቶቻችን ተዋርቀው ለዚህ ቀን አፍቀተውናል በዚህ ግብር ጋሜ እንኳን አደረሳችሁ ይያልኩኝ ዶክተርንም እንኳን ደስ አለዎት ይያልኩኝ እንደወደ ዛሬ ወደ ተዘጋጀው አጣጥር ያለች ነገር ለማለት ወዳለሁ በፊት ላይ አንድነታችንን መዘከር ይችላል ነበር ዛሬ ስለምንድነው ፍቅራችን አንድነታችን የጠፋው መተባበራችን የጠፋው የሚለውን ትንሽ ለማስተዋወስ ያክል ነው ሀገሬ ሁለመናሽ ፈቅቶ የግዞትሽ አንባር ዘመን ተቀይሮ ህዳሴን ሲያበስር ከያው ስልጣኔሽ በቀናት ሲቀመር መስኩ በተዋበው በዚያ ልዕልት አፈር ከጠራው ሰማይ ላይ እትብትሽ ሲቀበር ምን ይላል ሀገሬ የክፉ ባለምጣሽ ጭንብሉን አጠልቆ ሐሞቱን ያጋጥ ጉልበቱን አብሮ ጥርስ የነከሰብሽ የቀን ቅዠት ሆኖ የዘመናት ህልምሽ አትቀሪም ሀገሬ አትቀሪም እማማ የሀገር በታች ሆነሽ የኔ ርዕስ ያልዘሩት አይበቅልም አድዋን ብንል እዚህ ትልቅ ሰዎች አላችሁ ትልቅ ስራ የሰራችሁ ሰዎች አላችሁ የዘራችሁትን እያጨዳችሁ ያላችሁት ይመስለኛል እርግጠኛ ሆኜ መናገር የምችለው ሰው ያልዘራው አያጭድም ጋሽ ፋሲካ መጀመሪያ ላይ ያነሱት ነገር እሱን ይመስለኛል በየትውልዱ ምን ዘራ ምን አጨድን የሚለው ይመስለኛል
አድዋ የተዘራ ነው ወይ በእነት የተዘራ ተጨረ ወይ ስላድዋ ስለምናገር ሁሉ ጊዜ የምናነሳው ታላቁ ንጉስ አጼ ሚኒሊክን ነው። ሚኒሊክን ግን ሚኒሊክ ያደረገው ብቻውን አድዋ አይደለም። ሚኒሊክ የመጣበት መንገድ ነው ይያምናለሁ። አጼ ሚኒሊክ ከማን ጋር ኖሩ ከማን ጋር አደጉ ምን አይነት ረዳይን ከሌሎች ተዋሱ የሚለው ነገር ይመስለኛል በኋላ ላይ አድዋን የወለደው ይመስለኛል። ከዛ አንፃር ሁላችሁም እንደምታስታውሱት የዘመነ መሳፍንት ታሪክ አለ ኢትዮጵያ ውስጥ ረጅም የተሰበረ ድልድይ ነበር። እነዛ ድልድዮች ውስጥ ያሳለፍናቸው ኢትዮጵያ ታሪኮች ነበሩ። እነዛ የተሰበሩ ለሰው ጫማው ሀገሩ የሆነበት የቆመበት ጫማን እንደ ሀገር የሚቆራበት ትንሽ መሳፍንት ትንሽ መኳንንት አቅማቸውን ጉልበታቸውን ያሉባትን የረገጧትን መሬት ሀገር ሊያረጉ የሚሞክሩባት ዘመን ነበረች። ከዛ በኋላ እንግዲህ ይህንን ትንሽነት ያንሰኛል ያለ አንድ ሀያል ሰው ተነስቶ ነበር። ሁላችንም እናስታውሰው አጼ ቴዎድሮስ። ይሄ ማንስ የሚያምነው መጥበብ የሚያምነው ኃይል ወይም ሰው ራሱን ለትልቅ ነገር አጭቶ ራሱን ትልቅ አድርጎ ሌላ አንድ ትልቅ ህልምን ወደ ሚኒሊክ ያጋባ ይመስለኛል። የተዘራው የሚበቅለው ሚኒሊክ ጋር ከመድረሳችን በፊት ቴዎድሮስ የእብደት ያክል አይሰፋም አይሰራም የተባሉትን ነገሮች ሁሉ ሞክሮ አሳይቷል። በ12 ዓመቱ አይደለ ምናልባት ሚኒሊክ በምርኮ የቴዎድሮስ ልጅ ሆኖ ስለዚህ የቆየባቸው 10 ዓመታት ከቴዎድሮስ ጋር በግዞትም ቢሆን ግን በክብር ይላል ዜና ማሉ እንደዛ ነው የሚለው በክብር ጭምር ነው ሚኒሊክን ያሳደገው ቴዎድሮስ። ስለዚህ በክብር እና ነገን በሚያይበት ጠላትነትን በሚማርበት መንገድ አይደለም በበቀል መንገድ አይደለም። እንግዲህ አባቱ የሚኒሊክ አባት የሞቱ መጣ ሲባል ነው ይባላል እብዱ ንጉስ ሚኒሊክ ማነው ቴዎድሮስ መጣ ሲባል አባቱ ሞተዋል። ይህን ልጅ ወስዶ አሳድጎ አስተምሮ አበልጽጎ ብርቱ ወጣት በሚሆንበት ሰዓት ሰብሮ ወጣ እንሽዋ መጣ። ግን የቴዎድሮስን ርዕዮችን ሳካ የመጠጠ ይመስለኛል ያወቀ ይመስለኛል የተማረ ይመስለኛል እንቢ ባይነቱ ትልቅ ሐሳቡን ትልቅ ልሙን ወስዷል ባይኔ። ይሄ ህልም ነው አድዋ ላይ ተገለጠ። ይሄ እንቢ ባይነት ነው ሀገር ለሀገር መቆርቆር ነው ራስን በራስ እጅ ማጥፋትን ለሀገር ክብር ራስ መሞትን የተማረበት ይመስለኛል ሚኒሊክ። ለዚህ ይመስለኛል አድዋ ላይ እምቢኝ ማለት ይቻላል። መከራዎች ሊኖሩ ይችላሉ ከፊት የሚሰሩ ነገሮች ሊፈጠሩ ይችላሉ። ከቴዎድሮስ በፊት የነበረችዋን ሀገር መቀጠል ያስችላል አያስችልም በጣም አስጨናቂ ነበረ። ከሚኒሊክ ወይም ከአድዋ ጦርነት በፊት የነበረችዋን ኢትዮጵያንም ስናስብ ከአንድ ዓመት ከሁለት ዓመት በፊት ከአድዋ ጦርነት አንድ ዓመት ሁለት ዓመት ወይ ሶስት ዓመት በፊት የነበረው የረሃብ ዘመንን የድርቅ ዘመንን ብዙ እንስሳት የሞቱበት ዘመንን ስናስብ አድዋን ለመዋጋት የሚያስደፍር አቅም እቺ ሀገር ይኖራታል ተብሎ አይታሰብም። በዚህ አጋጣሚ አንዳንድ ጸሐፍት ያ በሽታ ሆን ተብሎ የተሰራ በሽታ ማነው እንስሳት እንዲሞቱ ሀገር እንዲደርቅ ከጦርነቱ በፊት የተሰራ ወታደራዊ ስትራቴጂ ነበር ይባላል። ቀድሞ ማዳከም ስትራቴጂ ማለት ነው። ስለዚህ ያችን የወደቀችን ሀገር ይዞ ግን የወደቀን ኢኮኖሚ ይዞ የሚመጣውን ትልቅ ኃይል መጋፈጥ ይችላልው የሚል ትልቅነትን ልበሙሉነትን ሚኒሊክ ይዟል። ልክ ቴዎድሮስ ከዛ ፊት የነበረው በርግጥ በጣም የከፋው ሚኒሊክ ደግሞ ከዛ ከሱ ከአድዋ በፊት የነበረው የወደቀው አስተሳሰብ ይዞ የተፋለመ ይመስለኛል። እነዛ የተቆራረጡ የተበታተሱ ወደ ታች በኩበት ላይ ወደ ደቡብ ላይ ነበረው ከአድዋ ጦርነት ጥቂት ዓመታት በፊት ነው እንግዲህ ሀረር እንኳን የተያዘችው ወይም የሀረር ሱልጣኔት ከሚኒሊክ ጋር ማበር የጀመረው። ይህንን ዘመን ተሻግሮ ከአዲስ አበባ እንግዲህ 1666 ኪሎ ሜትር ያክል ርቆ ህዝብ እየተመገበ ሰራዊት እየበላ ያንን ያህል ጦርነት ድል አድርጎ መጥቷል። የተዘራው ነገር
በሱ ልብ ውስጥ ያለው ነገር ውጤቱን አሳይቶናል ብዬ ገምታለሁ። የአድዋ ጸጋዎች እንደምንላቸው እንደምናነሳው አንድ አባባል አለ፣ አንድ ግጥም ሁሉ ጊዜ ስለ አድዋ ሲነሳ አዝማሪ የሚለው ገበየው ሲሞት ተተካባልቻ መድፍ አገላባጭ ብቻ ለብቻ። ገበየው የሸዋ ሰው ነው። ባልቻ ግን አንድ ሀገር ነው ያላቸው። አንድ ሀገር ነው ያላቸው። ህብረታቸው አንድነታቸው ምን እንደሚሰጣቸው የሚያውቁ ይመስለኛል። እዛ ቦታ ላይ የሞተው ሰራዊት፣ እዛ ቦታ ላይ የወደቀው ሁሉም ኢትዮጵያዊ ያለችው አንድ ሀገር ብቻ ነበረች። እቺ ሀገር ናት እንግዲህ እስከ ዛሬ ድረስ የመጣችው። በጋራ የሞትንለት አድርባ ይሆንን ወይም ደግሞ ለጣሊያን አብረው ሁሉ በሰላይነት ሲዋጉ የነበሩ ወይም ሲያግዙ የነበሩ በኋላ ላይ ተገልብጠው እንደነ ከሚኒሊክ ጋርም ደግሞ የሞቱት እቺ ሀገር የኛ ናት ብለው በማሰባቸው ይመስለኛል። የከዱም ራሳቸው ከሚኒሊክ ጋር ነበሩት። ከዚህ ሁሉ ዘመን በኋላ ምንድነው ዛሬ የገጠመን ነው ትልቁ ቁም ነገር። ለኔ የማስበው እሱ ነገር ነው። ቅድም ጋሽፋሲካ ሆነ ደግሞ ጋሽፋሲካ ነው ማንሳው ትንሽ ስላነሳሱልኝ የማጨውም ሊሆን ይችላል። በኋላ የ69ኙ የሶማሌ ጦርነት ሊሆን ይችላል። እቺን ሀገር አንጓታል። በምን ሁኔታ ላይ እቺ ሀገር ወደኋላ ልመልሰው ባማን ይችላል ሁኔታ ሀገር ሆናለች። ተቀላቀልናል፣ ተዋህደናል፣ አንድ ደም ውስጥ ገብተናል። አሁን ያለንበት ነገር ወደኋላ ዞረን የሚያስረግመን ነገር ምን ስለሆነ ነው? ምናልባት በእነዚህ ምናልባትም እስከ ሶማሌ ኢትዮጵያ ጦርነት ድረስ የነበረው ዘመን ስለ ህብረት በደንብ አድርጎ የተነገረበት ወይም መጠነኛ የሆነም ቢሆን በተገቢ መጠን ባይሆንም ተነግሯል ብዬ አስባለሁ። ከዚህ በኋላ በተሰበረ ድልድይ የመጣን ይመስለኛል። ስለዚህ ስለ አንድነታችን፣ ስለ ህብረታችን፣ ስለ ታላቅነታችን የሚነገሩ ነገሮች የተንኳሰሱ መሆናቸው አሁን ያለንበት ቦታ ላይ ያቆመን ይመስለኛል። ለምሳሌ እኔ አባት ወታደር ነበረ። የሞተው ጅጅጋ ላይ ነው፣ የተወለደው ጅጅጋ ላይ አይደለም። ጅጅጋ ላይ አይደለም የተወለደው፣ ሀገር አለኝ ብሎ ነው ከሆነ ቦታ ጥግ፣ የሆነ የማያውቅ ሀገር ጥግ ላይ የሞተው። ወታደርም አልነበረም፣ አክቹዋሊ ሲቪል ነበረ። ሀገር አለኝ ብሎ ነው ከሚሰራበት ሲቪል መስሪያ ቤት ወጥቶ በወዶ ዘማችነት ሄዶ የሞተው። ሀገር ስላለው ሀገር ይቀጥላል ብሎ ስለሚያስብ፣ ስለዚህ የዚህ ሀገር ባለቤት እኔ ነኝ። የሞተልኝ አባቴ ለእኔ ነው። ስለዚህ ጅጅጋ ሀገሬ ነው ለእኔ። ከጅጅጋ በላይ ሀገር ነው ያችል። እያንዳንዱ ከታች ተነስቶ እላይ ትልቅ ሀገር ነው። ልክ አድዋ ነው አስባችሁት። ታች ደግሞ ያለው የኢትዮጵያ ክፍል አሳች ከዛ የተነሳው ዜጋ አድዋ ላይ ሲሞት አድዋ ላይ የሞተበት የአባቱ ደም መሬት አለው ማለት ነው፣ ሀገሩ ነው ማለት ነው። ይህንን ማሰብ ለምንድን ነው የተሳነን? ጥያቄው ጊዜ ልናነሳው የሚገባው ጥያቄ ይሄ ይመስለኛል። ለልጆቻችን የሰጠነውን ነገር የተሳሳተውን ነገር ነው ማለት ነው። እኔ የምረዳው እሱን ነው፣ ትክክልም ነው ብዬ የማምነው እሱን ነው። ስለዚህ ለትውልዱ ያቀበልናቸው መርዞች እየሰበሩን ይመስለኛል፣ እየሰበሩን ይመስለኛል። እና እነዚህ ነገሮች በምንድን ነው ልናቀብለው የምንችለው ልንሰጠው የምንችለው ምን አይነት መንገዶችን በመጠቀም ነው? አንዱ ነገር እነዚህ መጽሐፍቶች ናቸው። መጽሐፍቶች በታሪክም ሰነድ ናቸው። የበለጠ ደግሞ የኪነ ጥበባዊ ለዛቸውን ጠብቀው በሚታተሙበት ሰዓት በፍላጎት በፍቅር ነው ወደ ትውልድ ውስጥ የሚያልፉት። እነ ጸጋዬ ገብረ መድኅን እናነሳ እንችላለን። ስለ አድዋ ስንናገር፣ ስለ አቡነ ጴጥሮስ ስንናገር፣ ወይም ደግሞ ስለ ኢትዮጵያ ፍቅር ውስጥ ባሉት ነገሮች ስና እነ ጸጋዬ የሰሩትን ያክል ምናልባት ጀግኖቹ ሰርተው የሆነ የሚለው ጥያቄ ለእኔ ይመጣል። ምናልባት አንዴ ነው የሞቱት ጀግኖቹ፣ ትልቅ ውለታ ነው አሉት። እነ ጸጋዬ ግን የነዛን ጀግኖች ውለታ አለመዘንጋታቸው ደጋግሞ ወደ ትውልድ ውስጥ እንዲሻገር ማድረጋቸው ትልቅ ሀብት ነው ብዬ አስባለሁ። እነ ጌትነት እንዲሁም ማንሳት ይቻላል። እነ ኃይሌ ገሪማን ማንሳት ይቻላል። አሁን ደጋግሞ ከኋላችን ለምሳሌ ሙዚቃው ሲመጣ እንሰማዋለን። የጂጂ እንዴት እንደሚነዝር ወደ ትውልድ ውስጥ በዚህ መልኩ ማሻገሩ ትልቅ ጥቅም ነው ብዬ አስባለሁ። እና ይሄ መጽሐፍ እንደዚህ አይነት መጽሐፍቶች መውጣታቸው ለኛ አይደለም፣ ምናልባት አሁን ላለው አይደለም፣ ለሚመጣው ትውልድ ሰነድ ነው የምናቆይለት፣ አጀንዳ ነው የምናቆይለት። ተስፋ ካለመቁረጥ ደጋግሞ ይህንን ትርክቶችን መተረኩ ማስተላለፉ መንገሩ ምናልባት ለእኔ ልጅ የተሰበረውን ድልድይ የሚቀጥልበት የእኔ ልጅ እነዚህ መጽሐፍት ናቸው ብዬ አስባለሁ።
ሪዮት አለማችን የቃኘንበት ለመግዛት እንዲመች ያደረግንበት መንገዶች የተበላሸሹ ሊሆን ይችላል። ሁልጊዜ ፖለቲክስንም ሆነ ሌሎችን ነገሮችን ተገዳድሮ ግን መቆም የሚችለው የራሱ ሪዮት መሆን የሚችለው ግን አርት ነው ብያምናለሁ። አርት የሚሰራው ሀገርን ነው። ማፍረስም ይችላል መገንባትም ይችላል። መልካም ጥበብ በኖረ ቁጥር ጥበበኞች በኖረ ቁጥር ሀገርን መስራት ይችላል። በጥበበኞች ነው በአዝማሪዎች ነው በእረኞች ቅኔ ውስጥ ነው ሀገርን የምትሰራው። ፊዚካሊ ሰዎች የሚሞቱለት ጥበብ ነሽጣቸው ነው። በአንድ ቀረርቶ ነው ሰው ሄዶ የሚማገደው። አሸው የሚል ዘፈን ነው የአዲስ አበባን ወጣት አንጥቶ ባድመ ላይ የመሰገው። ስለዚህ አርቶች ክነጥበቦች ብዙ ብዙ ቫልዩ ይኖራቸዋል። ወደ ትግድ ውስጥ ለማሳለፍ ትልቅ አቅም ይኖራቸዋል ብያምናለሁ። ቅድም የመድረክ መሪው ሲያነሳ የሆነ ነገር ይሞክራል ስላለ እንደው ሳልለው ይሄድ ቅር ይላቸዋል። ያደጉት ህፃናት አምባ የሚባል ቦታ አምጣቁት ነው ይሆናል። ምን አለባት የህፃናት አምባ አለች ነኝ እኔ። ሀገሬ ሁለት ጊዜ ከፍላኛለች ወይም አባቴ ለሀገሬ ከፍሏል ብያምናለሁ። ሀገሬ ደግሞ ለእኔ ከፍላኛለች። ለእኔ ከፍላኛለች ስል ለእኔ አበድራኛለች ማለት ነው። የተበደረ ሰው ደግሞ ይከፍላል፣ መክፈል አለበት። ህፃናት አምባን ታውቁታላችሁ ሁላችሁም። ስለ ሀገር ፍቅር፣ ስለ ወገን ክብር፣ ስለ ኢትዮጵያ ስፋት ተምረን ያደግ ነው። ጋሽ ፋሲካ እንግዲህ በዘመኑ ስለን ጋሻ እያለሁም ወደኋላ እንዲለጠጣል ጋሽ የሚላ ለማየት እና ጋሽ የለም አለ። ብዙዎቻችሁ እዚህ ውስጥ አላችሁ፣ በደንብ ታውቁታላችሁ። እንዴት ተደርጎ ህፃን ሊቀረጽ ሊሞረድ እንደሚችል እንደተሰራ ታውቁታላችሁ፣ ያንን ግቢ የምታውቁ ሰዎች። ስለዚህ ስንወጣ ያለ ማድረግ የሞከርነው ነገር ራሳችንን ከቻለን በኋላ ዋይ በቃ በልቶ መሞት ነው ምንም እንዳልተደረገለት ሰው በሚል ትንሽ ህፃናቶችን ሰብስበን የሀገር ፍቅር የወገን ክብር እንዲገባቸው አድርጎ ትምህርትን ማስተማር ነው። አሁን 11 ያ ክፍል ደርሰውልናል። የዛሬ 11 ዓመት ነው የጀመርነው። ብትመጡና ብታዩ ትጋብዛችኋለሁ። እዚህ የካ ክፍለ ከተማ ውስጥ ያለ ቦታ ላይ ነው። ወደ 185 ልጆች አሁን ግቢ ውስጥ አሉ። ከዛ ውጭ ግን ከ600 በላይ በዚህ ሲስተም ውስጥ ያለፉ ልጆች አሉ። ዘምሩልኝ ብትሏቸው አንቺ ማማ ኢትዮጵያ የኔ የኔ የሚል መዝሙር ነው የሚዘምሩላችሁ። ስለ ሀገር ፍቅር ነው የሚዘምሩላችሁ። ስለ ሰው ክብር ነው የሚዘምሩላችሁ። ምንም ማድረግ አልችልም፣ ሀገር መውረር ሀገር ማስፋት አልችልም፣ ግን አንድ ስለ ሀገሩ የሚያስብ ልጅ ግን መትከል እንችላለን። ያ ምናልባት እቺን ሀገር ቴዎድሮስ የዚች ሀገር ቴዎድሮስ የዚች ሀገር ሚኒሊክ የሚሆን ዜጋ ይሆናል። ተስፋችን የነገው ትውልድ ላይ ነው። ስለዚህ ለነገው ትውልድ አበክረን መስራት ከልባችን መስራት ይጠበቅብናል ብዬ አምናለሁ። አመሰግናለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።